ይህንን አድርግ ልስ ይሄ እንግዲህ የሙሴ ነው። አንተም በዚህ በሙሴ መናጽር አድርገህ ስታይ ከእኔ ምን ታነባለህ? ለምጽ አለበት የለበትም ቢሮ ምለኝ የምንጽር ለምጽ ካለበት እንዳታስገባው። ስለዚህ አንተ ላይ ለምጽ መኖሩን ነው የምፈልግበት። ሙሉ ሰነ ሙሉ አይደለም። አዎ ሀጣታ ሀለ አትገለም አይደለም ነው። አንተን ዲስኳሊፋይ ለማድረግ ነው የምፈልገው። ካደረኩት መነጽር ነው ጥለውን ሄደዋል። ሌላ ታሪክ ውስጥ ናቸው። አጽለምለው መነጽሩ ነው ምለኝ እንቀይሮ አንዛ ከሆነ አሜን። ይሄ እንግዲህ የብሉይ ኪዳን ነው። አዎ አንድ አውድ እስቲ። ይሄ ደግሞ የአዲስ ኪዳን ነው። አሜን። ከኢየሱስ በኋላ አሜን። እስቲ አርግና ሞክር። ጌታ ይባርክ። ኢየሱስ ጌታ ነው። አሜን። ጥርት ብሏል አሁን ይችላል ኢየሱስ። አሜን። ይሄ ለኔ ነው። እቺ ሀገር ወዴት እየሄደች ነው?